የሚሰጠው ሎኬሽን ማናጀር ዳይሬክተር ምናምን በእንግሊዝኛ ስለሆኑ እዚህ ጋር ለማስገባሽ ሞክሮት በእንግሊዝኛ ነው። እሱን ተቀበሉ። አክተሩ ምድር መድረኬ ናት፣ ህይወት ደግሞ ተውኔት። አምላክ በመዳፉ ስለ እኔ የጻፋት፣ በራሴው ባህሪ አክተር የሆንኩባት። መቼ በዚህ ትውልድ ኢትዮጵያ ውስጥ ነው የት ዳይሬክተሩ አይኑሩ የራሴው ጭንቅላት ሲያሻኝ ኮንቲኒው ከትም የምልበት ሌባው ዳቢሎስ ነው ሴራውን ሰርሳሪ፣ ሰላምና ደስታ እንዳጣ የሚጥር ክፉ አጭበርባሪ፣ ተውኔቱን አንጠልጣይ ጡዘቱን አክራሪ። ኮረስ አጃቢ ማቃቸው በዙሪያዬ ያሉ ክፉንም ደጉንም ስለ እኔ የሚሉ በእኔ ትወና ውስጥ ቃለ ተውኔት ይዘው መድረክ የሚሞሉ ካሜራማን አይኔ ለአእምሮ ኤዲተር ሰብስቦ የሚልክ ያየውን በሙሉ ሎኬሽን ማናጀር ልቤ ለተውኔቱ እግሬን የሚመራው እንደ ፍላጎቱ ሜካፕ አርቲስቶቼ ደስታና ሐዘን ናቸው ፊትና ስሜቴን የሚቀያይሩት እንደፈለጋቸው። ላይት ማኖች መልካም ጓደኞቼ ላይት ማኖች ናቸው ለተውኔቱ ጥራት እጅጉን ጠቅሞኛል ምክር ድጋፋቸው። ታዲያ በስተመጨረሻ ማነው ስፖንሰሩ ጉን ምን ያለው ለተውኔት ማማሩ ብላችሁ ጠይቁኝ እኔ ብልመልሰው እንዲህ ነው ነገሩ። ከተውኔቱ ዓለም ፈልገው ያመጡኝ ገና ከጅምሩ ለተውኔቱ ስኬት እስካሁንም ድረስ እጅግ የሚጥሩ የተውኔቱ ስፖንሰር እናትና አባቴ ቤቶቼ ነበሩ። እናም በዚህ ነው በዚህ መድረክ በተውኔት በምድሩ በሌባው ክፉነት በሴራ ሻጥሩ ይሰላቻል እንጂ አይሞትም ማክተሩ። ተክቶ ከተወነ ይዘገያል እንጂ ደራሲው ጽፎታል ይመለሳል ክብሩ። አመሰግናለሁ።